በጉራጌ ዞን የብልጽግና ፓርቲ መሰረታዊ ፓርቲ አባላት ውይይት በመደረግ ላይ ይገኛል። ውይይት ከተደረገባቸው አካባቢዎች መካከል በቻ ወረዳ የሰሴና ቋሽ አርሶ አደሮች መሰረታዊ ፓርቲ አባላት በሶስት አመቱ የሰሴና የቋሽ አርሶ አደሮች መሰረታዊ ፓርቲ አባላት በፓርቲው የቀረበውን አጀንዳ መሰረት በማድረግም የተለያዩ ሀሳቦችንም አንስተዋል። ፓርቲው ባለፉት ሶስት አመታት የተለያዩ ችግሮች እንደገጠሙት አባላቱ አንስተው ፓርቲው እየገጠመ ያለውን ችግሮች በአንድነት ማለፍ እንደሚገባውም አጽንኦት ሰጥተው ተናግረዋል። መንግስታችን ጥሩ ሂደት እየሄደ ነው። እንደምናውቀው ብዙ ፈተና ገጥሞታል። መንግስት ብቻውን ምንም ማድረግ ስለማይችል እኔ መንግስት ነኝ እያለ ብዙ ውዥንብር የሚፈጥር በውስጥ ሊኖር ይችላል። ለዚህ ደግሞ የህዝብ አንድነት ወሳኝነት አለው። የኢትዮጵያ ህዝብ ከተባበረ፣ ስለዚህ ብልጽግናችን አብይ የሰራቸው ስራዎች በአጭር ጊዜ ውስጥ የመጡ ለውጦች ይኸው እያየን ነው እና እኛ ከተባበርን እንደ አሜሪካ እናድጋለን። የብልጽግና ፓርቲ የአርሶ አደሩን ህይወት ለመለወጥ የሚያደርገው ተግባር የሚደነቅ መሆኑንም ያነጋገርናቸው የመሰረታዊ ፓርቲ አባላት ጨምረው ነግረውናል። ብልጽግና ላይ እኔ በጣም ደስ ብሎኛል። ደስ ያለኝ ምክንያቱ ምንድን ነው? ብልጽግና ፓርቲ አምና ላይ እዚህ ቀበሌ ላይ ምርጫ ሲካሄድ እኛ በሙሉ ድምፅ የመረጥ ነው ጠንካራ ፓርቲ በመሆኑ ነው። አንደኛ በመጀመሪያ ደረጃ ሴቶቹን ከማድ ቤት ወደ ጎዳና፣ ወደ ውጪ፣ ወደ ጀፈሩ አውጥቷል። በሰላሳ ዓመት ያልተሰሩ ስራዎች ከሰላም ጋር ብናነሳ፣ ኢትዮ ኤርትራን ጦርነት ባነሳለ፣ ከአባይ ጋር ለዘመናት በዝም ብሎ በሂደት እየተባለ የቆየውን በሁለት ዓመት ጊዜ ውስጥ ይህን ያክል ለውጥ ማየት፣ እንዲሁም ደግሞ በሶስት በአራት ዓመት መጨረስ የማይቻል ከባድ ጦርነት ህወሓት ባነሳብን ጦርነት ስልታዊ በሆነ አካሄድ የመጀመሪያ ዙር መጠናቀቁ፣ በዞኑ 1444 መሰረታዊ የፓርቲ አደረጃጀት መኖሩን የነገሩን የጉራጌ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ክፍሌ ለማ ናቸው። በፓርቲው የቀረበውን አጀንዳ መሰረት በማድረግም በዞኑ ከ291000 በላይ አባላት ውይይት እንደሚያደርጉም ጨምረው ተናግረዋል። አርሶ አደርም የመንግስት ሰራተኛም 291000 አባላት ይገኛሉ። በእነዚህ መሰረታዊ ፓርቲዎች እነዚህ አባላት በጉባኤው የሚመክርባቸው ጉዳዮች በተገቢው ቀድመው በራሳቸው ደረጃ አይተው ተወያይተው መሄድ ስላለባቸው፣ መረጃ ማግኘት ስላለባቸው፣ የቀጣይ አቅጣጫ ማወቅ ስላለባቸው ሁሉም አካል ጉባኤ ላይ ማሳተፍ ስለማይቻል በራሳቸው መሰረታዊ ፓርቲ ተገቢውን ኮንፈረንስ አድርገው የሚቋጩበት ሁኔታ ይፈጠራል። የህዝቦችን ጥያቄ በተገቢው ለመመለስ የአባላት ያላቸው ሚና ከፍተኛ መሆኑንም አቶ ክፍሌ አክለዋል። አጠቃላይ አባላችን ባለፈው በሀገራዊና ክልላዊ ምርጫ ጊዜም አይተናል። አጠቃላይ እንደ ሀገር በተወረርንበት ጊዜም የሀገር ህልውና አደጋ ላይ በገጠመን ጊዜም ያለው ነገር አይተናል። በምርጫ ጊዜ አጠቃላይ ምርጫው በዋናነት እንደ ሀገር ፈተና ላይ ስለነበርን ምርጫው ሰላማዊ ዲሞክራሲያዊ ሆኖ እንዲጠናቀቅ አባላችን ትልቁ ሚና እንዲጫወት ጥረት ተደርጓል፣ ውይይት ተደርጓል። ይህንንም አሳክቷል። ከዚህም ጉባኤና ከዚህም ኮንፈረንስ በኋላ አጠቃላይ ያሉን አደረጃጀቶች በተገቢው ወደ ተግባር አስገብተን የህዝባችንን የልማት የመልካም አስተዳደር የብልጽግና ፓርቲ የመሪነት ሚና ጎልቶ እንዲወጣ ከአባላት በርካታ ነገር ስለሚጠበቅ እንደ ዞንም ይህንን ነገር እንፈጽማለን የሚል እምነት አለን። ብልጽግና በዚህ ደረጃ እንዲደርስ ከፍተኛ መስዋዕትነት መከፈሉን የሰሴና ቋሽ አርሶ አደሮች መሰረታዊ ፓርቲ አባላት ውይይትን ያስጀመሩት የቻ ወረዳ ዋና አስተዳዳሪ አቶ ሙራድ ከድር ናቸው። ከዳር እስከ ዳር ያሉ ወጣቱ፣ ሴቱ፣ ምሁሩም፣ አርሶ አደሩ በነቂስ ወጥቶ ለውጥ ፍለጋ የሚፈልገውን ለውጥ አሳክተዋል። ከሀገር አልፎ በዓለም ላይ ተጽዕኖ ሊፈጥር የሚችል አንድ የሆነ ወጥ ህብረ ብሔራዊ የሆነ ፓርቲ መመስረት መቻል አለብን በሚል ትልቅ ትግል ተደርጓል። በዚህም የበርካታ አመራሮች፣ ምሁራኖች፣ የበርካታ ወጣቶች መስዋዕትነት ተከፍሎበታል።